ሄርሜላ ለአብርሃም ሽማግሌ ለመላክ ወሰነች። እንግዲህ አብርሃም ያደረገው ነገር የለም እስከዛሬ። ሄርሜላ ነበረች ሁሉም ነገር ስታደርግ የነበረው። ወንድ ልጅ ለሴት ልጅ ማድረግ የነበረበትን ሴት ልጅ ናት እንግዲህ ለአብርሃም እያደረገች ያለችው። በተደጋጋሚ ብዙ ነገር አይተናል። አፈቅርሃለሁ ያለችው እሷ ናት። ሁሉም ነገር እግሩ ላይ ተደፍታ ፍቅሩን የለመነችው እሷ ናት። አብርሃም ያደረገው ነገር የለም። በቃ አለቅ። አንድ ቀን ማስታወሰው ነገር አንድ ቀን አበባ ሰጥተዋታል። ከዛ ውጭ ያደረገው ነገር የለም። እሷ ናት ከቤተሰቦቹ ጋር ያስተዋወቀችው። እሷ ናት ቤት የጠራችው። እሷ ናት ከአንድ ላይ እንኖር ያለችው። እሷ ናት አፈቅራለሁ ያለችው። አሁን ደግሞ ጭራሽ መኝታ ቤት ማስካከል ያለበት የወንድ ልጅ ስራ ነው። አልጋ መግዛት ያለበት ወንድ ልጅ ነው። ወይኔ ሴት አሰዳቢ ያሰደበችን እኮ የምር ማለት ነው። እና ወንድ ልጅ አሁን በቃ የቀራት ሽማግሌ መላክ ነው። ሽማግሌውን ደግሞ በቅርብ ጠብቁ። ሽማግሌ ሄርሜላ አብርሃም ቤተሰቦች ጋር ሽማግሌ ካላከችኝ ከመላቴ ፀጉር ይነቀል ታያላችሁ። የቀራት እሱ ብቻ ነው። በቃ አለቅ። የቤቱን እቃ ቀይራለች፣ አልጋውን አስተካክላለች፣ መኝታ ቤቱን አስተካክላለች። ስለዚህ የቀራት ምንድነው? ሽማግሌ ልካ አግባኝ አብረን እንኑር ብለዋለች። ከዚህ በፊት ግን ያው ከሽማግሌ በኋላ ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እንዴት አመሻችሁልኝ? እኔ ያለው በጣም ደህና ነኝ። ከእናንተ ናፍቆትና አሳብ በስተቀር ማለት ነው። ጠፍቻለሁ፣ ሰሞኑን በጣም ጠፍቻለሁ። ትንሽ ችግር አጋጥሞኝ ነው። ከዛ ችግር ደግሞ ተላቅቄ ተመልሼ መጥቼላችኋለሁ ማለት ነው። የሩት እህቶች ደህና ናችሁ አላችሁልኝ? እኔ በጣም ደህና ነኝ። እና ይህ ቪዲዮ በደንብ አድርጋችሁ ላይክ አድርጉልኝ። እና የሄርሜላን ጉድ ዛሬ ልዘረግፍ ነው የመጣሁት ማለት ነው። የሄርሜላን ጉድ ልንገራችሁ ነው ብዬ የመጣሁት ማለት ነው። እና ለሄርሜላ እህት ነኝ ተብዬዎቹ ሴት ሆናችሁ ይህን ልጅ እናት ሆናችሁ አግብታችሁ ትዳር እየኖራችሁ ያላችሁ ሴቶች ናቸው ሄርሜላን እየደገፋችሁ ያላችሁት። እና ለእናንተ ልንገራችሁ ብዬ ነው የመጣሁት ማለት ነው። እና እናንተ ስታገቡ ባላችሁ ነው ቤቱን ያስካከለው ወይም ደግሞ አልጋ ምናምን የገዛው እናንተ ናቸው የገዛችሁት ወይስ አብራችሁ ነው የገዛችሁት? ይህን ጥያቄ መልሱልኝ። እና እኔ የማውቀው እንግዲህ በባህላችን በኢትዮጵያ ባህል ወንድ ልጅ አልጋውን ሁሉም ነገር ሰርቶ ቤቱን አስተናግዶ ሄዶ ሚስትየውን አውጥቶ ነው ወደ ቤት የሚያስገባት። ወደ ወንዱ ቤት ነው የምትገባው እንጂ ወደ ወንዱ ቤት ነው እንጂ ሴት የምትገባው ወንድ ልጅ አይደለም ወደ ሴቷ ቤት የሚገባው። ገባችሁ አይደለ? እኔ የማውቀው ማለት ነው። ብዙዎቻችን በምናውቀው በኢትዮጵያ ባል እንደዛ ነው። እና ሄርሜላ ምንድን ነው ያደረገችው? ዛሬ ከኔ ጋር ኖር በቃ አለቀ አለችው ማለት እኮ ነው። መኝታ ቤታችን እንዴት እንደሚያምር አለችው ማለት ነው። ግን ምንም አልመለሰም። ያኔ ዝም ምን ያለው። ስለዚህ ሁሉም ነገር የምታደርገው እሷ ናት። አልጋም በቃ አለቀ ማለት እኮ ነው። እሱ ምንም አይገዛም፣ ሄዶ ይኖራል ከሷ ጋር። አቤት አቤት ጉድ፣ አቤት ውርደት! ትልቅ ውርደት ነው ይሄ ማለት ነው። እና የትኛው ወንድ ነው እስቲ ገብቶ ከሴት ጋር ሴት ባረገችው መኝታውን ባስካከለችው ሶፋውን ሁሉም ነገር አጋ እሱ ገብቶ ይኖርበታል። በቃ ሰርፕራይዝ አደረገችው ይላል ደግሞ ርዕሱ ማለት ነው። ይህም ሰርፕራይዝ ነው፣ ውርደት ነው እንጂ ውርደት አከናነበችው ብል እኮ ርዕሱ አሪፍ ነበር። ይሄ ውርደት ነው እንጂ ምንም ሰርፕራይዝ የሚባል ነገር የለም። አለቀ። አንቺ ውርደታው